الحمد لله الذي كان بعباده غفورا رحيما، والصلاة والسلام على من بعثه رحمة للعالمين وعلى من سار على دربه إلى لقاء الرحمن الرحيم. أما بعد، فسلام الله عليكم ورحمته وبركاته. يا ألمات إزنات سل النبي صلى الله عليه وسلم إزنتي يا ورانو إزنتون انديت كيتا اندالا بساتشو الله رساتشوم تولد انديت سل إزنت الناس تمارو ለሴቶች ለህፃናት እንዴት አዛኝ እንደነበሩ አይተናል። ዛሬ እስኪ ደግሞ ሌላ ይስብእናቸውን ክፍል እንመልከት። ረሱል ሰለላሁ ዐለይሂ ወሰለም ለኻዲሞች ለወዛደሮች ለሰራተኞች አዛኝ ነበሩ። ሰራተኞችን የገለጹበት ወዛደሮችን በአንድ አረፍተ ነገር ነው اخوانكم خوالكم ማለት የናንተ ወንድሞች ወዛደሮች አጋጆቻችሁ ናቸው ይላል። የቤት ሰራተኞቻችሁ ናቸው። በአረብኛ አገላለጽ ሙብተዳና ኸበር ምን ነውአለ? ያረፍተ ነገር ጅማሮና መቋጫ ሁለቱ ከተቀያየሩ አስነኦትን ይሰጣል። ኸዋሉኩም ኢኽዋኑኩም ነበር ለሁም ይገባው። ረሱል ግን ገለበጡትና ምናሉ ኢኽዋኑኩም የናንተ ወንድሞች ማለት ኸዋሉኩም አጋጆቻችሁ ሰራተኞቻችሁ ናቸው። አላህ በእናንተ ስራ አድርጓቸዋል። جعلهم الله تحت ايديكم بنانت سر ارغواچوال الله انديتازنولاچو يفلغال ما يشيلتون سرا اندات ستواچو كسطاچواچو غزواچو يلالو رسول الهدى صلى الله عليه وسلم انيا نا سراتنيوچ انديتنا يرسول ادرا هينو انيا غا سراتنيا كطوات اسكماتا بسرا ያሳልፋል። አዋት ከኛ በፊት ቀድሞ የሚነሱት እነሱ ናቸው። ማታ መጨረሻ ከኛ በኋላ የሚተኙትም እነሱ ናቸው። እኛ ይበላነው ከተኛም በኋላ ቃስ ያጣጥቦ እነሱ ይቆያሉ። ጠዋት ላይ 6 ሳፋ ጨርቅ ልብስ ይቀርብላቸዋል ያጥባሉ። በጎን ወጥ ይሰራሉ። ሙሉ ቀን ቢዚ ናቸው። የማይችሉትን አትዘዟቸው። የረሰላ ሰለም የእዝነት ጥሪ ነው ይሄ ትዛዝ ነው። ካዘዛችኋቸው ደግሞ ገዟቸው ገብታችሁ አንዳንድ ስራውን ገዟቸው። ረሰላ ሰለም የወዛደር የሰራተኛ ጠበቃ ነበሩ። ለሁሉም ማዘን እንዳለብን ይነግሩናል። ላባቸው ሳይደርቅ ለንከፈላቸው እንደሚገባ ያስጠነቅቁናል። አንድ ሰው የሰራው ላቡ ሳይደርቅ ለትከፈለው ይገባል። የስድስት ወር ቼክ ሰጠው እንድጠፋ አይደለም ይከጀል። የሰራበት ሊሰጠው ይገባል። ይሄ ረሰላ ሰለም የዝነት መገለጫ ነው። ለሰራተኛ ብቻ አይደለም ረሰላ ሰለም ለእንስሳ አዝናሉ። ከሰው ልጅ ወጣው ለፍጡራን ነበር ዝነታቸው። ሐታ ረሰላ ሰለም የዝነታቸው መገለጫ እንስሳ በህይወት ይያል አይደለም በመሞቻው የመጨረሻው ቅጽበት እንኳን ሊታረድ ሲል ይታዘንለት እንደሚገባ ይናገራሉ። ኢነላህ ኢላሁ ሐዲስ ላይ አላህ እኮ كتب الاحسان على كل شيء ሁሉም ነገር ላይ ማሳመር ፐርፌክሽንን ጽፏላሉ ደንግጓል። አንዳችሁ በግ ወይም እንሰሳ ማረድ ከፈለገ ማረጃውን ቢላውን በደንብ ይሳለዋል። وليحد احدكم شفرته ጫፉን ስሉን በደንብ ይሳለዋል። ለምን وليريح ذبيحته የሚያርደውን እንሰሳ ያሳርፈው ይገላግለዋል። ስትገዘግዘው በመሞቻው ቅጽበት እንኳን እሰ ማቶርፍ ትንሽ ደቂቃዎች ከሆናቸው ሰከንዶች ናቸው። የሰከንድ መንገላታት እንኳን እንሰሳው ሊደርስበት አይገባም። وليحد احدكم شفرته አንዳችሁ የቢላውን ጫፍ በደንብ ይሳለው ከእንሰሳው ከማረዱ በፊት ከዛስ አንዴም ሽልቅ ያርገው ያሳርፈው። እንሰሳ የሞተበት ባለ ቅጽበት ላይ ይዚን ያህል ጥንቃቄ ዘኔታ ያሳየ ነብይ ዓለም ታቃለች። የእንሰሳ መብት ተከራካሪዎች ይሄን ህግ ያቃሉ። በመሞቹ የመጨረሻ ኢቨንት እንዲታዘንለት ረሰላ ሰለም ይደነግጋሉ። ከዚህም በላይ ለእንሰሳ አዝነው የተገኙ ሰዎችን እንደ ሞዴል ከታሪክ ጠቅሰው ያስተላልፉልናል። አንድ ሐዲስ ልንገራችሁ። በኒ እስራኤል ዘመን ረሰላ ሰለም የተረኩልን ነው። ከኔ በፊት በነበሩ ህዝቦች ዘመን ይላሉ አንዲት በግየቱ ምን በጋያ በኒ እስራኤል አንዲት ዝሙት በዝሙት የምትተዳደር ሴት ነበረች። ስራዋ ዝሙት ነው። በዛ ነው የምትተዳደረው። እቺ ሴት አንዴ
ውሃ ልትጠጣ ጠምቷት ወረደች። ጉድጓድ አለ። ከጉድጓዱ ስር ወርዳ ጠልቃ ጠጣ። ስትመለስ ወንቱን ጉድጓዱ ጫፍ ላይ አንድ ውሻን ተመለከተች። በጣም ውሃ እንደጠማው ያመላክታል። አፈሩን እርጥቡን አፈር ውሃ ባገኝ ብሎ በመላሱ ይልሰዋል። ከዛም ብላለች፣ ይህ ውሻ እኮ እኔ እንደጠማኝ ነው እኮ የጠማው። በጣም አዘነችለት። በምን ጠልቃ ታጠጣው? የያዘችው እቃ የለም። ለራሷ በእጇ ዘግና ነው ጠጣ የመጣችው። ወረደች እና ይላለው ረሰላ ሰለም፣ ጫማዋን አወለቀችው። በጫማዋ ውሃ ይዛ ወጣችና ውሻውን አጠጣችው። የእዘኔታ መገለጫ አላህም ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ በዚች የዘኔታዋ መሐረት አለገሳት ይላል። ምንድን ነው የሰራችው? ወረደች፣ በጫማዋ ቀድታ ውሻውን አጠጣችው። አላህን ክስተት አየ። ለእንስሳ ስታዝን ተመለከታት። የሰው ልጆች ሁሉ ፈጣሪ አላህ ይችን ሴት ማራት ይላሉ። ህይወቷ ሙሉ እኮ ዚና ነው፣ ዝሙት ነው የምትሰራው፣ በዛም ነው የምትተዳደረው። እዘኔታ ባሪያን የት ደረጃ እንደሚያደርሰው አያችሁ። ረሱል ሰለም ለእንስሳ ያዝናሉ፣ ለሴቶች፣ ለህፃናት፣ ለፍጡራን ያዝናሉ። አዋጅ ሲናገሩ ላዩንዘዑ ረሕመቱ ኢላ ምን ሸቂ ይላል። ላቱንዘዑ ረሕመቱ እደግመዋለሁ፣ ላቱንዘዑ ረሕመቱ ኢላ ምን ሸቂ። እዘኔታ እኮ በጣም እድለቢስ ከሆኑ ሰዎች ልቦና እንጂ አትወጣም ይላሉ። አዛኝ ነብሩ ሰለላሁ ዐለይሂ ወሰለም ሰው ሙቶ ሲያይ ታሞ ሳይ ያዝናሉ። አንዴ የልጃቸው ልጅ ጣረሞት ላይ ገብቶ ሰከራተል ላይ ሞት ገብቶ በጣም ታሟል። ልጃቸው ላከችባቸው ከሰሃቦች ጋር መጡና ህፃኑን ሲያዩት ያቀስታል፣ ሊሞት ነው። እንደዛ ሲሆን አዘኑለትና እንባቸው በጉንጫቸው ፈሰሰ። ሰሃቢዩ ተገረመ። ነቢይ ናቸው፣ ሊያለቅሱ አይገባም፣ በጽናት ሊያልፉት ይገባል ብሎ አስቦ ነው እሱ። እንግዲህ ሰሃባው እንዴት እንዳነጹት የምታዩት በዚህ ነው። ይሄን የነበራቸውን አመለካከት ነው የቀየሩት። አንተ አህየይተ ልጂለ ሚን ረመም ይላል ገጣሚው። አኹከ ዒሳ ወንድምህ ኢየሱስ እኮ ደዓ መይተን ፈቃመ ለሁ፣ ሙታንን ከመቃብር ጠራቸው፣ በአላህ ፍቃድ ተነሱ። አንተ ግን አህየይተ ልጂለ ሚን ረመም፣ የበሰበሰን ሙሉ ትውልድ ነው የቀሰቀስከ። የሰሃቦች እይታ እንዲህ ነበር። እንዴት ትልቅ ሰው ያለቅሳል? ጭራሽ ነቢዩ ነው። ይሄ ነበር ስዕላቸው። ረሱላ ሰለም ዝን ዞር አሉና ይሄ እኮ አሉት ለሰሃባው፣ አላህ ባሮች ዘንድ ያደረገው እዘኔታ ነዋል። ባሮች ልቦና ውስጥ ያስቀመጠው እዘኔታ ነው። መላ ይርሃም ላ ይርሃም አሉ። ያላዘነ አይታዘንለትም አሉ ረሱላ ሰለም። እዘኔታ ከመጥፎ ሰዎች ልቦናዎች እንጂ ውስጥ እንጂ አትወጣም። ልናዘን ይገባል። የረሱልን ፈለግ ልንከተል ይገባል። እርሐሙ መን ፊል አርድ ምድር ላለ ፍጡር ዘኖ የርሐሙኩም መን ፊ ሰማ ከላይ ያለው ጌታ ያዝነላችሁ ዘንድ ሁላችን እንተዛዘን። እዝነትን ለጎረቤቶቻችን፣ ለእምነት ባልደረቦቻችን፣ እምነት የእኛን እምነት ለማይከተሉ የሌላ እምነት ተከታዮች ሁሉ ልናደርሰው ይገባል። ሰው በመሆኑ ልናዝልለት ይገባል። እስልምና ዲኑ ራህማ የእዝነት ዲን ነው። የጌታችን ስሞች ውስጥ አራህማን አራሒምም ይገኝበታል። ወሰለ ላሁ ወሰለም ወባረከ አላ ነቢይና መሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።